የሚታገል በሰላም ቢታገል መልካም ነው አይ ሰላም አልፈልግም ካለም ከታጠቀ ከሚመክተው ኃይል ጋር እንጂ በሬና ሞፈሪዞ ቀንበር እየገፋ ለሚኖር በጣም ደካማ ለሆነ ምናልባት አንዱ በሬ እሱ አንዱን በሬ ተውሶ ማዳበሪያ መንግስት ያቀርብለት በትራክተር ማረስ ያልጀመረ ለለት ጉርሱ የሚሮጥ ደክሞን የሚያደር አርሶ አደር አባት አጎት ኢትዮጵያዊ የሚገል ለመላው የኢትዮጵያ ህዝብ ጠላት እንጂ ወዳጅ መሆን አይችልም።